እሺ እህታዬ፣ ጌታ ኢየሱስ በዚህ ስፍራ ላይ ምንድን ነው ያደረገልሽ ድንቅ ነገር በዚህ ወር? እሺ ሃሌሉያ። መጀመሪያ እጅን ቀን ጠብቆ ያቆየን ጌታ አመሰግናለሁ። ክብር ሁሉ ለእሱ ሰጠዋለሁ። እግዚአብሔር ከነገሮቻችን በላይ ነውና እናመሰግነዋለን። ጠይቄዋለሁ ማለት ብዙ ጊዜ ምስክርነት ስጽፍ በወረቀት ሊጻፍ ነው የሚሰጠው። ዛሬ የፍርሃትን ቀንበር ሰብሮ በዚህ ስላቆመኝ ክብር ለእሱ ማለት ነው። እኔ ልመሰክር የምፈልገው ኤምባሲ ቀጠሮ ነበር ባለፈው እና ይቺ ወር የመጽናናት ወር እያለ ጋድ እያወጅ ነበር። ከዛ ግን ምን ፍርሃት ነበር በውስጤ፣ ብዙ የሚያስፈልጉ ነገሮች እዛ ማቀረብ የነበረብኝ ነገሮች ብዙ ነገሮች ነበሩ። ግን ያን ወረቀት እኔ ማግኘት አልችልም። እስከ ሰኞ ነበረ ቀጠሮና እሁድ ዳር እየወጣ እያለ ምን አሰብሻል? እኔ ምንም ነገር አላሰብኩም። በቃ ስለው ይችን ብቻ ይዘሽ ሂጂ ብሎ መጎናጸፊያ እዚህ ጋ ይዞ ወረደና ይችን ብቻ ይዘሽ ሂጂ ብሎ ሰጠኝ። ከዛም ሰኞ ያችን መጎናጸፊያ ብቻ ነው ምንም ዶኩመንት የሚባል ይዛ ሄድኩም እና ብዙ ጥያቄዎች ነበራቸው። ልክ እንደገባው ምንም አላለኝም። ሰውየው በሳቅ ነው የተቀበለኝ። እንደገባው ምን ዶክመንት አለሽ አለ። ያችን የሰጠኝ እንትን እንደዚህ ይዤ ቆምኩኝ እኔ ማለት ነው። ምንም ያመጣሁት ነገር የለም ስለው እሺ ቁጭ በል ብቻለሁ። የተወሰነ ጥያቄ ለባለቤት የጠየቀው እና በቃ ኮንግራ ብቻለ ማለት ነው። ተቀብያ ኢየሱስ ለዘላለም ጌታ ነው።